ቡድና የተከበራችሁ የቻናል ቤተሰቦች አልሐምዱ ሊላህ ወሮዚ ዛሬ መውለጃ ሰዓቱ አድርሶ ወደ ደሴ ሪፈር ተብለን እየሄድን ያው እንደምትወት በቃ ለመውለድ የምትለምስ ንቀስብ ያዝናናው መንገድ ላይ ሻይ ቡና እያልኩኝ በቃ ያዝናናው ምንም ሳታውቀው አልሐምዱ ሊላህ ደሴ ገብተናል። ሆስፒታል ነን ያለ ነው። ሁላችሁም በሰላም ልትገላገሉ አድርጉልኝ። ያው በየመንገዱ ሻይ ቡና እያልኩ እያዝናናሁኝ ምንም ሳታውቀው እዛ ደርሰናል። እንሻአላህ በሰላም ልትገላገሉ አድርጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ እና የዩቲዩብ ቤተሰቦቼ ያው ዛሬ ደሴ እየሄድን ነው። ሮዚ ልወልድ ደሴ እየሄደች ነው። እኛ ደግሞ ፎንተኒና እየበላን ነው። በመሀል ያው ምንገር ቁመ ማለት ነው። ከምጥ በፊት ማወራረጃ እየበላን ነው። በኮመንት ደግሞ ሳደቡ ይህን እያያችሁ ርር ቅጥል በሉ። ዛሬ አዲስ ስድብ ነው የምንጠብቀው ከእናንተ። የስድብ መቼም ማስተር ቢኖረው ይዘን ነበር። የናሷ የስድብ ማስተር ስንት አይነት ደንቆሮ ሰው አለ እኮ ምድረ ደንቆሮ አለ። በዛው ልክ ደግሞ ምርጦች አላችሁ። ይኸው እንደምታዩት ፎንተኒና ሲ ፎንተኒና የሆናችሁ ይህን የምታውቁት ፎንተኒና መቼም ፓፓ እየጎረድ ማቅ የለም። ፎንተኒና ተወልዶ የምንገኘው ፎንተኒና ነው። ተርፈናል ተርፈናል። ወይኔ ፖሊስ ላይ ሳያርፍብሽ። ወይኔ ወይኔ እንንብላ አብደላ ብላኝ ነው። እንደምታውቁት እቃችንን ቆጣጥረን ምናምን ሻንጣችንን ስንቃችንን ቆጣጥረን እንወጣ ነው ከቤት። በረዶ ግን ጥሽ ያሰማል። እዛ አካባቢ ያለ ፓፓዬ በጣም የሚጣፍጥ ፓፓዬ፣ ፎንቴና ያለ ፓፓዬ ይለያል። ቪአይፒ ነው ታውቃላችሁ። ይኸው ማነው ስልሽ፣ ቡና አለ እንዴ? ቡና ስልን ቡና እንጠጣለን። ፎንቴና ያለ ነገር የለም። ፎንቴና የማውቀው የለም። ፎንቴና ማለት ኮምቦልቻ ሳትደርሱ የምትገኝ ከተማ ናት። ያው መኪና ውስጥ ነው ቁጭ ብለን መብላት ያዝ ነው። እና ደግሞ ሁሉም ነገር ዩቱብ ላይ አታውጡ የምትሉ ማለት ነው። ቡና ወጣ ምን አገባችሁ? ምንድን ነው የሚያቃጥላችሁ? እስኪ አሁንም ይቀጥላል። እንደው የማለቀው ነገር የለም ገና። ርድ ብን በሉ እንደው የሚያቃጥል አቃጥላችሁ። ለከካም ህዝብማ መድኃኒቱ እንደዚህ ነው። የወደደ ከተለያ ያልወደደ ሰብስክራይቡ ማንሳት ይችላል። ማንም አንሰማም። እየፈላ ነው ቡናው። አሁን ደግሞ ቡና ልጠጣ ነው። ከዛ ጉዞ ይቀጥላል ማለት ነው። ወዴት? ወደ ደሴ። ሰው ሪፈር ተብሎ በመሀል እንዴት ነው መንገድ ላይ ፓፓ እየጎረደ ምናምን ይነፋል። ለመውለድ እየሄደ መንገድ ላይ ተመችቶኛል። እንደዚህ ሚስታችሁን መንገድ ይዛችሁ ትሄዱ ነው ፈታ እያደረጋችሁ በባህል እያሳረፋችሁ ምናምን፣ አለዛ ጭንቅና ሀሳቡ ይገላችኋል። እነዚያ አረፍ እያላችሁ አዎ፣ ወላሂ ሀሳብ አለቅ ነው። እንዳይደፋ
ولكنك تجد انك ما كنا عند تبلا شيء دفته بردو قلته بردو عليه كسيلا برون كسيلا سامرك كذا شو سامرك لا تتمرقش يهبون نام تتطا بنغراچي لا يو بيسب غاتو ازا سلاغون دسيرو ازا منيرو ازا ونم تولدو بس بيسب غا مالسنا تكوسو يهبون سباتو تكوساتو يبالال ما Thank you.